በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በይቅርታውና በረድኤቱ በቸርነቱና በካህሊነቱ በማህሪነቱ በመግቦቱ ሳይለየን ሁላችንንም በእያለንበት እቅፍ ድግፍ አርጎ የእናቱ የመብርሃን የንጽተ ንጹሃን የቅድስተ ቅዱሳን የድንግል ማርያምን ቃል ኪዳን እያሰበ ለዚህ ሰዓትና ደቂቃ እንድንደርስ የፈቀደልን አምላከ ቅዱሳን ክብርና ምስጋና ለርሱ ይሁን። የሁላችን እናት እሱን የወለደችልን አዛኝት እናቱ መብርሃንም ስሟ የከበረ የተመሰገነ ይሁን። እንደ ኦርቶዶክሳዊ ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት ለዛሬም በማህደረ ተዋህዶ ቀጣይ መልእክት ይዘንላችሁ መጥተናል። የዛሬው ትንሽ ለየት ያለው አጫጭር ምላሾች ያሉበት ጥያቄዎች ተጠይቀው ለጥያቄዎቹ ሊቃውንት የቤተክርስቲያናችን ሊቃውንት ምላሽ የሰጡባቸው ናቸው። ምናልባት እንግዲህ እናንተም እስከዛሬ ወይም ደግሞ ከዚህ በፊት የጠየቃችኋቸው ጥያቄዎች አንዳንድ ጉዳዮችን በዚሁ ይካተታሉ። እናንተ ወደኛ ያደረሳችኋቸው ጥያቄዎች እንዳሉ ሆነው ማለት ነው። ምናልባት እዛ ውስጥ ያሉ እዚህ ምላሽ የምታገኙባቸው ትኖራላችሁ። ግን እኛ እናንተ የጠየቃችሁትን ጥያቄ ሊቃውንቱን ጠይቀን የመለስነው ሳይሆን እነዚህ ጥያቄዎች ያገኘናቸው ከመጽሔት ላይ ነው፣ ወይም ደግሞ ከመለከት መጽሔት 15ኛ ዓመት ቁጥር 6 ከታተመው ነሐሴ 1999 ዓመተ ምህረት ከታተመው ነው። የእናንተ ጥያቄ እንዳለ ይሆንና እሱን ለብቻው ይዘን የምንመለስበት ሌላ መርሃ ግብር ይኖረናል። ለዛሬ ግን ምናልባትም እናንተም የምትፈልጓቸው ወይም ደግሞ ምላሽ ያጣችሁላቸው ጉዳዮች ስለሚኖሩ በዚሁ ተካተው ይቀርባሉ የሚል ግምት ስላለን እንዲህ ይላል ምላሹ። አንድ ጥያቄ አለኝ በሚል በጥያቄና መልስ የቀረበው በዛሬው የጥያቄው ጉዳያችን ይላል ከችሎታችን በላይ ከአንባቢያን ተልከውልን ከችሎታችን በላይ በመሆናቸው በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የሊቃውንት ጉባኤ አቅርበናቸው መልስ የተሰጠባቸው ጥያቄዎች ናቸው። የሊቃውንት ጉባኤ አባላት ጊዜያቸውን መስዋዕት በማድረግ ስለሰጡን መልስ በጥያቄዎቹና በመጽሔቱ አንባቢያን ስም እድሜና ጤናውን ይስጥልን በማለት ልባዊ ምስጋናችን እናቀርባለን ይላሉ። እንግዲህ ጥያቄውን እናደርሳችሁና አንዳንዶቹ በጣም አጭር ነው፣ አንድ አረፍተ ነገር ወይም ደግሞ አንዲት ቃል ብቻ ምላሽ ስላለው ጥያቄውን አቅርበን ወዲያው መልሱን ስለምንነግራችሁ በዚያ ልብ ብላችሁ እንድታደምጡን ከወዲሁ ለማሳሰብ እንወዳለን። እንዲህን ጀምር። ድንግልናዬን ካጣው በኋላ ዲቁና ተሹሜ በዲቁና ቀደስኩ። አሁን ግን ቅዳሴውን ትቻለሁ። በተክሊል ማግባት ይችላለሁ ወይስ አልችልም? መልሱ፣ በመሰረቱ ድንግልናህን ካጣህ በኋላ ዲቁና መቀበል አልነበረብህም። ስለዚህ ባለፈው ለተሳሳትከው ንስሐ ገብተህ ማግባት የምትችለው ስርዓተ ጋብቻህንም የምትፈጽመው ለማአስባን በተሰራው ስርዓት በጸሎተ ንስሐ ነው እንጂ በተክሊል አይደለም። የተክሊል ጋብቻ ስርዓት የሚፈጸመው ለደናግል ብቻ ነውና። ሁለተኛው ጥያቄ፣ ቀድሞ ዲያቆን ነበርኩ፣ አሁን ግን ፖሊስ ነኝ። በክህነት ማገልገል እችላለሁ? ምላሹ፣ የፖሊስ ስራና ክህነታዊ አገልግሎት አይጣጣሙም። በፍትህ መንፈሳዊ በአንቀጸ ካህናት 6 እና 7 ወታደርና ነጋዴ ካህን አይሆንም ይላል። ምክንያቱም ንግድና ውትድርና ከክህነት ስራ የተለየ ስለሆነ ነው። ሌላው ጥያቄ፣ ሚስቴን ላገባት ወይም ደግሞ ሳገባት ድንግልና አጣሁባት። ለምን ጠፋ እንዴት ጠፋ ብዬ በጠይቃት እንጃ አለችኝ። አሁን ልፍታት ወይስ እሷን ይዤ ልኑር? ብፈታትና ሌላ ባገባ በክህነት ማገልገል እችላለሁ ወይ ነው ጥያቄው። ዲያቆን ናቸው ጥያቄው። ሚስትህ ድንግልናዋ በምን እንደጠፋ አልነገረችህም። ነገሩን ስላልገለጠችው አይታወቅም። ያልገለጠችውም ምናልባት በሚያሳፍር ሁኔታ ቢሆን ነው። አንተም አለመኖሩን ያወቅከው በግብረ ስጋ ግንኙነት ጊዜ ነው። ስለዚህ ካሁኗ ሚስትህ ብትኖር ሌላም ብታገባም ክህነት የለም። ከዚቹ ጋር ንስሐ ገብታችሁ አብራችሁ ቆርባችሁ ብትኖሩ የተሻለ ነው ይላል ምላሹ። ሌላው ጥያቄ፣ ድንግልናውን ያፈረሰ ሰው ዲያቆን መሆን ይችላል? መልሱ፣ አይችልም። ሰዎች ከጤናቸው ውጪ የወሊድ መከላከያ መርፌ መወጋት፣ የማህፀን ቱቦ ማዛወር፣ ሌሎች ዘዴዎችን መጠገብ ተገቢ ነው? ምላሹ፣ ዘር እንዳይባዛ መከላከል ተገቢ አይደለም። ሶስተኛ፣ የወር አበባን ዑደት በመቁጠር የሚደረግ የመከላከያ ወይም ደግሞ የመከላከል ስልት እንዴት ይታያል የሚልና ከሴት ጋር ግንኙነት ሳያደርግ ዘሩን በማፍሰስ ሲጠቀም የኖረ እንደዚሁም ያለ ዝሙት ከተቃራኒ ጾታ ጋር በመተሻሸትና በመሳሳም ዘሩን ያፈሰሰ ስርዓተ ተክሊል ሊፈጸምለት ይችላልን? ምላሹ፣ ለሁለቱም እነዚህ በአጠቃላይ ህገ ወጥና ኢ ስነ ምግባራዊ ስራ ስለሆኑ ለክህነትም ሆነ ለተክሊል አያበቁም። አምስተኛ፣ ሌላው ከዚህ ጋር የተያያዘው ያለ ዝሙት ድንግልናዋን ያጣች ሴት ስርዓተ ተክሊል መፈጸም ትችላለችን? ለምሳሌ በስራ ጫና ብዛት ከጤና አኳያ
በሕክምና ሲጠፋ ማለት ነው። ያ ለዝሙት ድንግልናዋን ያጣች ሴት መልሱ ድንግልናዋ የጠፋው በዝሙት ሳይሆን በሌላ ምክንያት መሆኑ ከተረጋገጠ ስርዓተ ተክሊል ሊፈጸምላት ይችላል። ሌላው ተገዳይ ተደፈረች ልጃገረድ ስርዓተ ተክሊል መፈጸም ትችላለችን? ምላሹ ሁለተኛ ጋብቻ ስለሆነ ስርዓተ ተክሊል አይፈጸምላትም። ሌላው በአንድ ጽዋ ማህበር ያሉ ሰዎች መጋባት ይችላሉን? ምላሹ በአንድ ጽዋ ማህበር ያሉ ሰዎች መጋባት ይችላሉ። እንስሳትንስ ማምከን አግባብ ነውን? እንስሳትን ለሰው በሚጠቅም መንገድ መገልገል ይቻላል የሚል ነው ምላሹ። ሌላው ጥያቄ ለምሳሌ የእመቤታችን በዓል በ21 ሆኖ በ20 ከስንሳት ጀምሮ ነው ስራ የማይሰራው የሚሰራና የማይሰራ የስራ አይነት ይለያልን? ምላሹ ማንኛውም በዓል ማታ ከ12 ሰዓት በኋላ ይገባል፣ ከ24 ሰዓት በኋላ በዓሉ ይፈጸማል። የሥራውን አይነት በተመለከተ ለምሳሌ በበዓል ቀን በሥራ የታጨደ ነዶ ሲሰበሰብ ወይም ቢሰበሰብ ቢከመር አውድማ ቢለቀለቅ ድንጋይ ቢሰበሰብ ሸክም ካንዱ ቦታ ወደ ሌላ ቦታ ቢወሰድ በዓል ተሻራ አይባልም። እርሻ፣ ቁፋሮ፣ ሌላውም ይሄን የመሰለው ከባድ ሥራ ግን በበዓል አይሰራም። ባልና ሚስት ሌላ ጥያቄ ባልና ሚስት ከሩካቤ ሥጋ ሊከለከሉ የሚገባቸው ዕለታትና በዓላትን ግለጹልኝ። ሐዋርያው ቅዱስ ጳውሎስ መልሶ ከመጾሙበትና ከመጸልዩበት ጊዜ በስተቀር አትለያዩ ብሎ በሰጠው መመሪያ መሰረት አንደኛ ቆሮንቶስ ምዕራፍ 7 በአጽዋማትና በበዓላት ሩካቤ ሥጋ አይደረግም። ከዚህም ሌላ በጽንስና በህርስርስ ማለት ያው አራስ ላይ ሆና ማለት ነው ጊዜ ግንኙነት ክልክል ነው። በወር አበባ ጊዜ እንዲሁም በአራስ ጊዜ ክልክል እንደሆነ ከዚህ በፊትም አይተናል። ሌላው ጥያቄ በተአምረ ማርያም የእመቤታችንን 33ቱ በዓላት እንደ ሁዳ ሰንበት አድርጋችሁ አክብሩ ያላከበረ የተወገዘ ነው ይላል። ብዙዎቻችን በመንግስት ስራ ላይ ያለን እንዴት ሁሉንም ልናከብር እንችላለን ነው መልሱ። ጥያቄው ስራ ያስፈታል የሚል መንፈስ አለው። በዓል ማክበር ሁለት አይነት ነው፤ እርሻ፣ ቁፋሮ፣ አረም፣ አጨዳ ወዘተ አቁሞ የበዓል ስራ እየሰሩ የሚያከብሩት በዓል አለ። የተግባረ እድ ስራ ሳይቆም በቅዳሴ፣ በውዳሴ፣ በማህሌት፣ በጸሎት የሚከበርም አለ። ሁለተኛው የበዓል አከባበር የቢሮ ስራ አያስተጓጉልም። የእመቤታችን 33 በዓላትም ቢሆኑ ክርስቲያኖች ተቀምጠው እንዲውሉና ፍጹም ስራ ፈት እንዲያደርጉ ወይም ደግሞ ስራ ፈትን የሚያደርጉ አይደሉም። ሌላው ጥያቄ ቅዳሴ በምንሰማው ቋንቋ በአማርኛ ለምን አይቀደስም? አለበለዚያ ለምን ግዕዝ እንድንማር አይደረግም? ምላሹ በቤተ ክርስቲያን ብዙ ህዝብ በሚሰበሰቡባቸው ሰንበታትና በዓላት ቀን አሁንም በአማርኛ እየተቀደሰ ነው። ጨርሶም ግዕዙ መቅረስ ስለሌለበት በዘወትር ቀን በግዕዝ ይቀደሳል። ህዝቡም ግዕዝን መማር መስማት እንዲችል በየቤተ ክርስቲያኑ የግዕዝ መምህራን ተቀጥረዋል። ስለዚህ ለመማር ፈቃድ ያላቸው መማር ይችላሉ። ሌላው ጥያቄ እግዚአብሔር 6 ቀን ስራ 7ኛውንም ቀን አክብር ብሎናል። በቤተክርስቲያናችን በየወሩ ከ30 ቀናት በዓላት በ30 ቀናት ውስጥ በዓላት የሌሉባቸው ጥቂቶች ናቸው። እነዚህንም ያላከበረ ደግሞ ይወገዛል። በግል ስራና በግብርና የሚተዳደሩ ሊያከብሩ ቢችሉም በመንግስት ስራ የተመደበው ማክበር አይችሉምና መፍትሄ ቢፈለግለት። መልሱ የሚከበሩት በዓላት ሁሉ በቤተክርስቲያን ቀኖና የግዝት በዓላት አይደሉም። በአመት የሚከበሩት የጌታ 9 አበይት በዓላት አሉ። አብዛኞቹ ከእሁድ ጋር ተደረበው የሚከበሩት ናቸው። ለምሳሌ ሆሳዕና፣ ትንሳኤና ጰራቅሊጦስ ምንጊዜም እሁድ ነው የሚውሉት። ሌሎችም አልፎ አልፎ በቀዳሚትና በእሁድ ይውላሉ። እንደዚሁም በወር የሚከበሩት በዓለ እግዚአብሔር በየወሩ በ29፣ የቅድስት ድንግል ማርያም በዓል በየወሩ በ21፣ የቅዱስ ሚካኤል በዓል በየወሩ በ12፣ በሳምንት የሚከበሩ ሁለቱ ሰንበታትና ቀዳሚትና እሁድ ናቸው። ሌላው አምስተኛው ይቅርታ ጥያቄ ደግሞ የምንመለከተው ሌላ ጥያቄ በቤተ ክርስቲያን ስዕል እንጂ ቅርጽ ይፈቀዳሉ ወይ የሚል ነው። ምላሹ በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ቅርጽ ወይም ምስል አይፈቀድም። ምክንያቱም ስዕል ከእግዚአብሔር የተፈቀደ ሲሆን ቅርጽ ግን ተከልክሏል። ዘዳግም 4 ቁጥር 15 የተከለከለውም ቅርጽ ጣዖት ስለሆነ ነው። ኢትግበር ምስለ ሲል እንጨት ጠርበህ ድንጋይ አለዝበህ ሐውልት ሰርተህ አታቁም ማለት ነው። እንግዲህ እዛ ላይ በተገለጸው ማለት ነው። እንግዲህ ሌሎችም ከዚሁ ጋር የተያዙ ደግሞ የምናያቸው አሉ። በጾመ ነቢያት በጾመ ፍልሰታ ስናስቀድስ በገና ጾም ማለት ነው እና በፍልሰታ ስናስቀድስ አባቶች ገና መቼ ወልዳችሁ ጨረሳችሁና ታስቀድሳላችሁ ይሉናል። አባባላቸው ትክክል ነው ወይ? በስጋ ድክመት ብናቋርጥስ እንዴት ነው? አባባላቸው ትክክል አይደለም። በታወቀ በደዌ ምክንያት በወሊድና በህርስ በትክትም ጊዜ ማቋረጥ ይቻላል። እንግዲህ ወሊድ በወለደች ጊዜ በህርስ ባራስነት
በትክት በወራባ ጊዜ ማለት ነው። በቤት የሚጸልዩትን ጸሎት እግዚአብሔር ይቀበለዋልና በእነዚህ ጊዜያት በቤት ይጸልዩ። ሌላው በኦሪት ዘፍጥረት ምዕራፍ 4 በሐዋርያት ሥራ ምዕራፍ 15 ደሙ ያለችበትን ሥጋ አትብሉ ይላል። በማለት ጥሬ ሥጋ ይበላም አሉኝ። እውነት ነውን? ምላሹ ጥሬ ሥጋ እንደማይበላ በብሉይ ኪዳን ተጽፏል። ዘፍጥረት ምዕራፍ 9 ቁጥር 4 በሐዲስ ኪዳን ግን ከደምና ከታነቀ በቀር ሌላ እንዳይበላ የሚከለክል የለም። ስለሆነም በአሁኑ ጊዜ በሀገራችን ጥሬ ሥጋ መብላት የተለመደ ሆኗል። ለጤንነት የሚያሰጋ ካልሆነ የቤተ ክርስቲያን ቀኖናዊ ክልአት እንዳለው ተገምቶ ኃጢአት ነው ሊባል አይችልም። እንግዲህ ከብዙ በጥቂቱ እነዚህን ለዛሬ ለማየት ወደድን። ሌሎች ከዚሁ ጋር የተያያዙ እንግዲህ ሊቃውንት የመለሷቸው እንደዚህ አጥራጥር ብለው የቀረቡ አሉ። እነሱን በሌላ ጊዜ እንመለስባቸዋለን። ይሄ እንግዲህ አሁን ያገኘነው ከነሐሴ 1999 ዓመተ ምህረት ከታተሞ ከመለከት መጽሔት ነው። ከዚሁ ከመለከት መጽሔት ደግሞ 16ኛ ዓመት ቁጥር 6 2000 ዓመተ ምህረት ከታተሞ ደግሞ ሌላ በጥያቄና መልስ የቀረበ እንዲሁ ልንማርበት የሚያስፈልግ ጥያቄ ያገኘን ትንሽ ሰፋ ትላለች እናንብበው። መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን ያመሰግኑ ዘንድ እንዲሁ ብርሃናችሁ በሰው ፊት ይብራ ይላል ማቴዎስ ምዕራፍ 5 ቁጥር 16። በማቴዎስ ምዕራፍ 6 ቁጥር 1 ላይ ደግሞ ለሰዎች ትታዩ ዘንድ ምጽዋታችሁን በሰው ፊት እንዳታደርጉ ተጠንቀቁ ይላል። የሁለቱ ትርጉም እንዴት ይስማማል ነው? አንደኛው በሰማይ ያለው አባታችሁን ያመሰግኑ ዘንድ ብርሃናችሁ በሰው ፊት ይብራ ይላል። ሁለተኛው ደግሞ ምጽዋታችሁን በሰው ፊት እንዳታደርጉ ስለሚል ሁለቱ እንዴት ይስማማል ነው? ምጽዋት ማለት ከመንፈስ ግዛት የተገኘች ለሰው ልጅ የምትረባ በርህራሄ ፈጣሪን የምታመሳስል ቸርነት ናት። እንዲህ ይላልና ሰማያዊው አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ ማቴዎስ ምዕራፍ 5 ቁጥር 48። እነዚህን በጥያቄው ላይ ያነሷቸው ሁለት ነጥቦች ልብ ብለን ካየናቸው የመቀራረባቸውን ያህል በውስጣቸው ታላቅ ርቀት አለ። በመጀመሪያ ምጽዋትን በሁለት ከፍለን ብንመለከት መልሱን ከቅርብ ማግኘት እንችላለን። ምጽዋት በግልጥ የሚሰጥ በስውር የሚሰጥ ተብሎ በሁለት ይከፈላል። በግልጥ የሚሰጥ የዚህ አይነት ምጽዋት እዩኝ አዩኝ አላዩኝ ሳይባል አብነት ለመሆን የሚያስችል በመሆኑ በሊቀ ካህናቱ በኩል መስጠት ለሚገባቸው በቤተ ክርስቲያን አካባቢ ለወደቁ ነዳያን የሚሰጥ ስጦታ ነው። ጌታችንም ብርሃናችሁ በሰው ፊት ይብራ ያለው የስነ ምግባር መስተካከልን በማቴዎስ ወንጌል ምዕራፍ 5 ማለት ነው በሕግ የተደነገገውንና ለአንድ ሰው ግዴታ የሆነውን ይህን ምጽዋት መስጠትን ነው። የዚህ ጥቅምስ ዓላማ በስውር ስለሚሰጠው ምጽዋት ሳይሆን በግልጽ ለአብነት በሚሰሩ ስራዎች ላይ ግዴታን መወጣት አስፈላጊ መሆኑን ማሳወቅ ነው። ይህ ምጽዋት አስራት፣ በኩራት፣ ቀዳማያት፣ ስዕለት በመባል የሚታወቁትን የምጽዋት አይነቶችን ያካተተ የምግባር ስራዎችን ሁሉ ያቀፈ ነው። አስራት በማንኛውም ጊዜ ካገኙት ትርፍ ከአስር አንድ ለእግዚአብሔር የሚሰጥ ነው። በኩራት ማለት ከልጅ እስከ እንስሳ መጀመሪያ የተወለደው ለእግዚአብሔር ሲሰጥ የሚጠራበት ስም ነው። ቀዳማያት ማለት ደግሞ ከእንስሳት ተዋጽኦ ማለትም ወተት፣ ማር፣ ወዘተ ጀምሮ እስከ ምድር ፍሬ ድረስ መጀመሪያ የደረሰው እንዲሁም በጉልበታቸው ሰርተው ነግደው ጽፈው ደጉሰው ከሚያገኙት ገንዘብ ከአስር አንድ ለእግዚአብሔር እንዲሰጥ የታዘዘው ነው። ስለት ሰው ስለ ራሱ፣ ስለ ልጁ፣ ስለ ገንዘቡ ከእግዚአብሔር ጋር ይህን ካደረክልኝ ይህን ሰጣለሁ በማለት የሚገባው ኪዳን ነው። ሐዋርያው ለሚሰራ ዋጋው እንደሚገባው እንጂ በለጋስነት እንደሰጡት ሆኖ አይቆጠርበትም እንዳለ ሁሉ በሕግ የተደነገገውን መፈጸም ግዴታን መወጣት እንጂ ትሩፋት መስራት አይደለም። ሮሜ ምዕራፍ 4 ቁጥር 4 የክርስቲያን የሥነ ምግባር መመሪያዎች ሁሉ የሚሰሩት በግልጽ ነው። እነዚህም በክፉ ሰው ላይ እንደ ክፉ ስራው መጠን ወይም የበለጠ አለመድረሱ ብቻ ሳይሆን ለማንም ክፉ ሰሪ መልካም እንዲሆንለት መመኘት፣ ባነጋገርና ባኗኗር ሁሉን ወዳጅና በሁሉ ዘንድ ተወዳጅ፣ አማኝና ታማኝ፣ ሕገ እግዚአብሔርን አክባሪ መሆን፣ እነዚህን የመሳሰሉት ሁሉ የክርስቲያናዊ ስነ ምግባር ደንቦች በመሆናቸው ማንም ክርስቲያን በግልጽ ሊሰራቸው የታዘዙ ትእዛዞች ናቸው። ማቴዎስ ምዕራፍ 5 ቁጥር 39፣ ሮሜ ምዕራፍ 12 ቁጥር 17፣ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 15፣ አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 12። ይህን ነው እንግዲህ ብርሃናችሁ በሰው ፊት ይብራ ያለው። በተራራ ላይ ያለች መንደር መሰወር የምትበራ መብራትን መጋረድ እንደማትችል ሁሉ ይህ አይነቱ ያብነት ስራ በስውር መሰራት አይገባውም። ሁለተኛው በስውር የሚሰጥ ምጽዋት ነው። ምጽዋታችሁን ሰው ይልም ብላችሁ እንዳታደርጉ ተጠንቀቁ ማቴዎስ ምዕራፍ 6 ቁጥር 1። ጌታችን
ይህን ያለበት ምክንያት ይቅርታ ምእመናን ከጌታ እንጂ እንደ ጻፍት ፈሪሳውያን ከሰው ድሆችን የሚረዳ ታላቅ አባት እውነተኛ መምህር ጾአሚ ታራሚ ተብለው ለመጠራት ሰው የሚበዛበትን አደባባይ የፈለጉ አዋጅ ያሳወጁ እንዳደርጉትና የውዳሴ ከንቱ ዋጋ ማግኘት መፈለግ የማይገባቸው መሆኑን ለማስረዳት ነው። ከሰባቱ አጽዋማት ውጪ የሆነ ጾም ከማህበር ጸሎት ልዩ የሆነ ጸሎት ሁሉ በስውር እንደሚደረግ ከሰባቱ አጽዋማት ውጪ የሆነ ጾም ከማህበር ጸሎት ልዩ የሆነ ጸሎት ሁሉ በስውር እንደሚደረግ ይህ አይነቱ ምጽዋትም ሰሪው አሰሪው የተሰራለት ብቻ በግልጽ የሚያውቁት ቢሆንም ለሌላው ግን ስውር ነው። ይህ ምጽዋት ሲመጸወት አዋጅ ሳያስነግሩ ለጎረቤት ለቤተሰብ ሳያወሩ መልኬን እንዲያስተውሉኝ ብሎ ግራና ቀኝ ፊትና ኋላ ሳይዞሩ እንደ ታሰሩ ሆኖ እስረኞችን ማሰብ እንግዳ መሆነን ያሰቡ እንግዳን መቀበል ለውዳሴ ከንቱ ይሁንልኝ ሳይሉ አሳዳሪ ጧሪ ሌላቸውን ሁሉ የሚረዱበትን ማድረግ ነው። በአጠቃላይ ቀኝ የምትሰራውን ግራ አትወቅ የሚለውን አምላካዊ ቃል መመሪያ በማድረግ መሰናክልን ከሚያመጡ ሰዎች ተለይቶ የሚሰራ መንፈሳዊ ስራ ነው። ይህ አይነቱ ስራ ላብነት ስለማይሆን ተሰውረው እንዲሰሩት ስለወደደ ጌታ ምጽዋታችሁን በሰው ፊት እንዳታደርጉ ተጠንቀቁ አለ። ጠያቂያችን አባቶች ሰውን በቃል ከማስተማር ይልቅ በተግባር ማስተማር ይበልጣል ያሉት በግልጥ ከሚሰሩት ስራዎች ውስጥ በአንደኛ ጢሞቴዎስ ምዕራፍ 4 ቁጥር 12 ላይ ተመዝግቦ ያለ ነውና ከዚህ ውጪ ሆነ የለም። አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 12 ላይ ተገለጸው ምንድነው የሚለውን እናንብበው። መጀመሪያይቱ የሐዋርያው የቅዱስ ጳውሎስ መልእክት ወደ ጢሞቴዎስ ምዕራፍ 4 ከቁጥር 12 እስከ ፍጻሜ ምዕራፍ እናንብበው አጭር ነው። ይህን እዘዝና አስተምር በቃልና በኑሮ በፍቅርም በእምነትም በንጽህናም ለሚያምኑቱ ምሳሌ ሆኑ እንጂ ማንም ታናሽነትን አይናቀው። እስከመጣ ድረስ ለማንበብና ለመምከር ለማስተማርም ተጠንቀቅ። በትንቢት ከሽማግሌዎች እጅ መጫን ጋር የተሰጠህን ባንተ ያለውን የጸጋ ስጦታ ቸላት በል። ማደግህ በነገር ሁሉ እንዲገለጥ ይህን አስብ ይህንም አዘውትር። ለራስህና ለትምህርት ተጠንቀቅ በእነዚህም ጽና። ይህን ብታደርግ ራስህንም የሚሰሙህንም ታድናለህና። ስለ ቃሉ የአምላካችን የመድኃኒዓለም ስሙ የተመሰገነ ይሁን። እንግዲህ ይህንኑ ተመዝግቦ ያየነውን ካየን በኋላ እንዲህ ይላል ቀጣዩ። እንዲሁም ውዳሴ ከንቱ ይሆንብናል ብለን መልካሙን ምግባርና ትሩፋት በድብቅ የምንሰራ ከሆን የትኛው ምግባራችን ነው በሰው ፊት የሚያበራው የሚል ስሜት በውስጡ ሊኖር አይገባም። ምክንያቱም ትሩፋት ማለት ከትእዛዝ አብልጦ የሚሰራ ማለት መሆኑን ልብ ይበሉ። ትምህርት ለአስተማሪነት የሚያበቃው መደበኛ በሆነ የትምህርት አሰጣጥ ዘዴ ሲሰጥ ነው እንጂ መደበኛ ባልሆነ አሰጣጥ አይደለም። የሥራ ማንነት የሚገለጸው በሥራ ላይ በመታየት ሳይሆን ከተሰራ በኋላ በሚያስገኘው ጥቅም ነው። ቅዱስ ዮሐንስ አፈወርቅ በዚህ ርዕስ ያስተምር አንድ ባለጠጋ መጣና ምጽዋት መጽውቼ ከንቱ ውዳሴ ማግኘት እወዳለሁ አለው። ዮሐንስም መቼስ ምጽዋት መውደድህ ጥሩ ነበር፣ ግን ምን ይሆናል ውዳሴ ከንቱ ገባብህ፣ እባክህ ውዳሴ ከንቱን ተወው አለው። ባለጠጋውም መልሶ አይሆንም፣ የምወደው ሁለቱንም ወይም ሁሉንም ስለሆነ ከንቱ ውዳሴው ከቀረ ምጽዋቱንም እተወዋለሁ አለው። ዮሐንስም የዚህ ሰው በከንቱ መቅረት አሳዝኖት እንኪያስ አትተወው መጽውት፣ ሰው ዘር ይዘራል ባይጠብቀው የእሸት ያህል አያጣም፣ አንተም የዚያን ያህል አታጣ ይሆናልና ስጥ ብሎታል። ገበሬ ለዓመት ቀለብ፣ ለልብስ፣ ለቤት ወጪ ሁሉ የሚሆነውን ገንዘብ የሚያገኘው ከዘራው አዝመራ ውጤት ነው። አዝመራው ለሳምንት እሸት ሆኖ ከቀረ ምን ያህል እንደከሰረ ልብ ይበሉ። የጿሚ የመጽዋች የጸሎተኛ ውዳሴ ከንቱ ፈላጊም ይህን ያህል ኪሳራ ስለሚገጥመው በግልጽ የሚሰራውንና በስውር የሚሰራውን ለይቶ ማወቅ ግድ ነው እንላለን ይላል። እንግዲህ ምላሹ ከብዙ በጥቂቱ በሁለቱም በግልጽና በስውር የሚሰሩ ልዩነታቸው እንዳምላካችን ፈቃድ አይተናል ማለት ነው። እግዚአብሔር አምላካችን ስላስተማረን ስሙ የተመሰገነ ይሁን። ከላይ በገለጽነው በጥያቄና መልስ የቀረቡትን በሌላ መልኩም ደግሞ እንመለስበታለን። እንደዚሁ አጭራጭሮን የቀረቡ ጥያቄና መልሶች አሉ። በጣም በጣም በእውነት በርካታ ልንማማርባቸው የሚያስፈልጉ ቤተክርስቲያናችን የምታስተምረን ጉዳዮች አሉ። የእናንተን ጥያቄንም ደግሞ እንደዚሁ ተመካክረን ከሊቃውንቱ ጋር እንመለስበትና እናያለን። አምላካችን አሁንም ስላስተማረን ስሙ የከበረ የተመሰገነ ይሁን። እንዲህ በአባቶቻችን በሚነግሩን በቀጥታው መጽሐፍትን ጠቅሰው
እግዚአብሔር ባመለከታቸው መንፈስ በመራቸው መልኩ ቤተክርስቲያናችን በዚህ መልኩ እንድታስተምረን በነገሩን አባቶቻችን እየተመረን ዋኖቻችን ያሰብን የምንመላለስበት ማስተዋል ጥበቡን መዳንያለም እንዳይነፍገን ፈቃዱ ይሁንልን። የቀጠሮ ሰዎች ይበለን። አቤቱ አንተን መፍራትን በልቦናችን በጓም ልቆተንም በህሊናችን ጨምር። ለዛሬ በዚህ መልኩ አየን። በቀጣዩ ደግሞ በሌላ ርዕሰ ጉዳይ እንመለሳለን። የሚያስተምርም የሚመክርም መዳንያለም ነውና ይህንን ደግሞ እናንተ መስሙት ለሌላው በማዳረስ እናንተም መልእክቶቹ በተሎ እንዲደርሷችሁ ሰብስክራይብ በማድረግ ማህደረ ተዋህዶን ማለት ነው በፌስቡክም ማነስ ዩቲዩብን ሰብስክራይብ በማድረግና ደወሏንም በመጫን ቶሎ እንዲመጣላችሁ ፌስቡክንም ይሄኑራ ስሙ አንድ ነው ያው ማህደረ ተዋህዶ ነው። በፌስቡክም ላይክ እና ሼር በማድረግ በዋትስአፕም ሆነ በቴሌግራም ደግሞ የሚደርሳችሁ እንደዚሁ እንዳመላካችን ፈቃድ እንዲ መልእክት እየተላለፈ ነው አዳምጡ እየተላለፈ ነውና አዳምጡ በማለት ለሌላው ማዳረስን እንዳትዘነጉ በዚሁ አጋጣሚ መልእክቱን እናስተላልፋለን። አደራ እንግዲህ ሀገራችን ኢትዮጵያ በተለያየ ፈተና ውስጥ ነው ያለችውና እኛም በማናቀው ነገር ፈርደን በማይገባ ነገር ተናግረን ከሱ ካምላካችን ርቀን የበለጠ ፈተናው እንዳይበዛባት በልባችን ጉልበት ተንበርክከን ይቅርታን እየጠየቅን ምረትና ይቅርታውን መድኃኔዓለም ይቅርት ቸርነቱን ደግነቱን በብርሃናዊ መስቀሉ ሀገራችን መባረኩን እንዲያፋጥንልን ስለናቱ ስለመብራን ስለሰደደችው አዛኝትናቱ ብሎ የቸርነቱ ስራ እንዲሰራልን ይሄንን የምንሰማውን የመገዳደል የመጠላላት የመከፋፋት ፈሪያ እግዚአብሔር ከሰው ልቦና መጥፋት ሁሉ ይሄን ሁሉ አስወግዶ ወደሱ ባንድ ልባ እንዳሳቦን እንድንጠብቅ ወይም ደግሞ ወደ አምላካችን እንድንማጸን እንዲሁም ደግሞ ለአባቶቻችንም ጽናቱን በቸርነቱ እንዲያድልልን ረኞቻችንን እነሱን መንጋውን እየመሩ ያሉትና አባቶቻችንም ደግሞ በጽናት ጠብቆ በእውነት በቸርነቱ በእያሉበት በእድሜ በጸጋ እንዲጠብቅልን ምእመናኖቻቸውን በጎቻቸውን ያሰማሩ መልካሙን ደጉን ጊዜ እንዲያሳያቸው እንዲያሳየን መድኃኔዓለም ፈቃዱ ይሁንልን። ቤተክርስቲያናችን በጽኑ ስልጣኑ መድኃኔዓለም ይጠብቅልን ይቆየን። የቀጠሮ ሰዎች ይበለን። የቀጠሮ ሰዎች ይበለን። የቀጠሮ ሰዎች ይበለን።